ሰላም ሰላም፣ እንዴት ናችሁ ጓደኞቼ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን በሰላም ወደ ሜሊት መጣችሁ። ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። ይህ ቪዲዮ ከተመቻችሁ ላይክ፣ ኮሜንት፣ ሼር ማድረጋችሁን አትርሱ። አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። መልካም ማድረግ መልካም ነው። በምድር የምናደርገው መልካም ነገር በሰማይ ዋጋውን ይከፈለናል። ዛሬ የማሳያችሁ ናሽፍ ሳሎና የሚባለውን የወጥ አይነት ወይም ደግሞ የሳሎና አይነት ነው። ቀጥታ ወደ አሰራሩ እንሄዳለን። ያው እንደሚያስፈልገን በመጀመሪያ ስጋ ነው። ስጋውን አጥቤ እንደዚህ አዘጋጅቼዋለሁ። ስጋው ላይ እርድ፣ ነጭ ሽንኩርት፣ በርበሬ፣ ቁንዶ በርበሬ፣ እንደገና ደግሞ ትንሽዬ ዘይት እና የተወሰነ ውሃ ጨምሬ መጀመሪያ አበስለዋለሁ፣ አንተከትከዋለሁ ማለት ነው። ኖርማል ስጋው ላይ እንደምታዩት እንደዚህ አድርጌ አንተከትከዋለሁ ለአንድ ሰዓት ያህል ወይም አንድ ሰዓት ተኩል እንደ ስጋችሁ ነው። ለምሳሌ አንዳንድ ስጋ ቶሎ ይበስላል፣ አንዳንዱ ደግሞ የሆነ ጊዜ ይፈጃል እና እንደዚህ አድርጌ በደንብ አድርጌ አበስለዋለሁ። እንደዚህ አድርጌ ከነውና እስኪ በስልልኝ እጠብቀዋለሁ ማለት ነው። እና ጓደኞቼ እንዲህ ካረኩት በኋላ እከርነዋለሁ። እና ጓደኞቼ አስተያየታችሁን ኮሜንት ላይ አስቀምጡልኝ። ቪዲዮ ከተመቻችሁ ካልተመቻችሁም፣ ምክንያቱም ሁሉንም ነገር የሁላችሁንም ሀሳብ ለመቀበል ዝግጁ ነኝ። እና ይኸውላችሁ ከአንድ ሰዓት በኋላ እኔ አንድ ሰዓት ነው ያበሰልኩት። ከአንድ ሰዓት በኋላ እንደዚህ ሆኖልኛል። ልክ የኛ ሀገር ቅቅል ነው የሚመስለውና እንደዚህ ከሆነልኝ በኋላ ምንድነው ማረገው መሰላችሁ? ትንሽ ውሃ በደንብ ምጥጥ እስኪልልኝ እጠብቃለሁ። ውሃ ይኸውላችሁ እንደዚህ ምጥጥ እስኪያደርግልኝ እጠብቃለሁ። ከዛም በኋላ ምንድነው የምጨምረው? ቲማቲም ነው የምጨምረው። ቲማቲም ጨምሬ በስርዓቱ ቲማቲሙ ብስል እስኪልልኝ ድረስ እንደገና ደግሞ በቲማቲሙ ጠብሰዋለሁ ማለት ነው። እና ጓደኞቼ ያው ታውቃላችሁ አሰራሩ በየቦታው ይለያያል። እኔ የምሰራው እንደዚህ ነው። እናንተም የምትሰሩት ካላችሁ የእናንተንም እየገባው አየላችኋለሁ እና ያላችሁን አስተያየት ጻፉልኝ። እና ይሄን ቲማቲም እንደዚህ ብስል አረገዋለሁ ከድኛው ማለት ነው። አብስለውና እና ከተወሰነ ደቂቃ በኋላ ሁላችሁ እንደምታዩት ቲማቲሙ ሙክክ ብሎ ነው የበሰለልኝ፣ በስሎልኛል። እና ጓደኞቼ እንደምታዩት እንደዚህ በስለዋል። ከዚህ በኋላ ሳልሳል ነው የምጨምረው። እና ጓደኞቼ ጊዜያችሁን ሰጥታችሁ ስለምትከታተሉኝ በጣም ነው ማመሰግነው። አዲስም ዩቲዩበር ስለሆንኩኝ ላይክ፣ ኮሜንት፣ ሼር በማድረግ አበረታቱኝ። ማስተካከል ያለብኝም ነገር ንገሩኝ በእህትነት። መልካም ማድረጊያው መልካም ነው። እና እንደምታዩት እንደዚህ በደንብ ምጥጥ ውሃው ምጥጥ ማድረግ አለበት። ከዛም በኋላ ሳልሳል ጨምራለሁ። ምክንያቱም እንደነገርኳችሁ ጓደኞቼ የምሰራው ናሽፍ ነው። ናሽፍ ሳሎና ነው የምሰራው። ናሽፍ ማለት ደረቅ ማለት ነው። ዊዛውት ወተር ማለት ከውሃ ውጪ ስለምሰራ ጨምረው የቲማቲሙንም ሆነ የራሱን ውሃ ምጥጥ ማድረግ አለበት። እና እንደዚህ አድርጌ በደንብ አድርጌ ቀይጠዋለሁ ማለት ነው። እና በጣም ጣዕሙ በጣም ነው የሚጣፍጠው። እዚህ ላይ የምጨምረው ቅጠላ ቅጠሎች አሉኝ። በነገራችን ላይ የአብሽ ቅጠል አለ። የአብሽ ቅጠል እኔ እንጃ ስሙ የምታውቁት ከሆነ አይዶን ነው። እዚህ የአብሽ ቅጠል አሁን የምታዩኝ ሄል ነው የምጨምረው። ትንሽዬ ሄል ጨምራለሁ፣ ሄል ፓውደሩን። ከዛም በኋላ ቁንዶ በርበሬ ጨምራለሁ። እና እንዳልኳችሁ አሁን የአብሽ ቅጠል ያልኳችሁ ይሄንን ነው። ይሄ የአብሽ ቅጠል ቅጠሉን ተቀነጣጥሶ ደርቆ ከደረቀ በኋላ እንደዚህ ለስጋ ወጥ እንጠቀመዋለን። የሚገርማችሁ ነገር ጣዕሙ ልክ የኢትዮጵያ መከለሻ የምታውቁ ከሆነ
የኢትዮጵያ መከለሻ ነው የሚለው። በጣም ነው የሚጠማው ጣዕሙ ማለት ነው። ከዛም በኋላ ከአናቱ ላይ ቃሪያና ክዝበራ ጨምራለሁ። ያው እሱ ላዝም በቃ የሚጨመር ነገር ነው ጣዕም እንዲኖረው። መጨረሻ ላይ ያው ድንች ጨምራለሁ። አንዳንዶች ስጋ ብቻ ነው የሚፈልጉት። እዚህ ቤት ደግሞ ትንሽዬ ብዙም ሳይሆን በመጠኑ ትንሽ ይፈልጋሉ እና እንደዚህ አድርጌ የተወሰነ ውሃ ጠብ አረግበትና ምክንያቱም ስጋውን በደንብና ድንቹን እንዲያበስልልኝ ይሄን ጨምራለሁ ማለት ነው ጓደኞቼ። እንደምታዩት በዚህ መልኩ በደንብ አድርጎ እንዲተከተክልኝ አደርገዋለሁ። እና ጓደኞቼ አስተያየታችሁን አስቀምጡልኝ። እና ይኸውላችሁ በምታዩት በዚህ መልኩ ድርቅ ብሎ በስሎልኛል። የዛሬው ሳሎና ይሄንን ይመስላል። ከወደዳችሁልኝ ላይክ፣ ኮመንት፣ ሼር አድርጉልኝ። እንግዲህ ጓደኞቼ ምሳዬን አዘጋጅቻለሁ። ዛሬ ያው ምሳ ከኔ ጋር ናችሁ ጋብዣችኋለሁ። ሮዜንም ጁሴንም እንደገና ትንሽዬ ፍራፍሬ ማዘጋጅቻለሁ። እናንተን ልጠራችሁ አስቤ ነው እና እስቲ አቅርቤ ላሳያችሁ። ይኸውላችሁ ጓደኞቼ በጣም ነው የሚያምረው። ማማሩ ብቻ ሳይሆን ጣዕሙ በጣም ልዩ ነው። ሰርታችሁ ሞክሩት። ስለተከታተላችሁኝ አመሰግናለሁ። ባይ ባይ። እወዳችኋለሁ።